እሱን እንጋ ወጋ ያማራ ልዩ ኃይል ከፈለሃል ወጋ ወለታን ዘግተህ ህዋት ነካውና ይሄንን ብልግና ተከተለውና ያኔ ስትነካውና ያደንኛም ወያኔ ስትነዳህ በመልጦ ለማርያም ስትፈልግ በትራክ ከአፈር ደባልቃ ያኔ ስትገርፈህ ሱሪህን አውልቃ በተኛህበት ላይ ስትከንቅፍ ሳትነቃ መከራ ሳይታ ህግትና ሰቆቃ ያማራ ልጅ ኃይል በሆነ ተበቃ ዛሬ ላይ አችልም እሱ ልታጠቃ ፈርቶህ መሰለ ሆይ ሲያበዛ ዝምታ ባይኑ ዳጣር መጠህ ያልከው ትክፍታ እንኳንስ መሳሪያ አይፈታም ቀበቶ ወለጋ በደሙ በዘሩ ተገብቶ እንዴትስ ይፈታል በምንስ ተክሶ በተረኛ ቡድን ቤቱ ተደርምሶ አመሰግናለሁ ያው አጠርም ብትል በጣም አሪፍ ነው እኔ እውነቱ ለመናገር እኔ ጋር በጣም ርቁ ነው የተሰማኝና ግን በጣም እጅሽ ጣቶችሽ አይንጠፉ ጣቶችሽ ይባረኩ ጣቶችሽ ይለምልሙ ከዚህ በላይ ለመጻፍ ለማንበብ ጥበብን ተጠቅመሽ አማራን ለማንቃት አላህ ጣቶችሽን ያለምልምልሽ ነው የምለው እቴ ሰይዳ በጣም አመሰግናለሁ ተባረኪ እሺ በቃ ቦታ እንዳልይዝባችሁ ለጣን እንኳን ብዙ መናገር እንትን አይደለም ግን ደቡብ ወሎ ላይ ስራ እንዲሰራ ፈልጋለሁ በእውነት ሀሳብ ካለሽ ሀሳብሽን ተናገሪ ምንም ችግር የለውም በርች እኔ እንኳ ምንም እንትን የለኝም ምን እንጫ እኔ እፈራለሁ ስጃ አይዞሽ አትፍሪ ጀግና ነሽ ከአንቺ በላይ ጀግና የለም እዚህ ውስጥ ከአንቺ በላይ ጭንቅላት ተጠቅሞ ብስለት ያለው አንደበተ ርቱዕ የሆነ ጎበዝ ሴት የለም አንቺ ነሽ መሪያችን ከዚህ በኋላ አይዞሽ እሺ ራስዬ እና ያለው ነገር በጣም ነው የሚያስደስተኝ አማራዬ ከዚህም በላይ ወጥር ነው የምለው 2008 አሁን ላይ ነው መደገም ያለበት በሁሉም በአማራ ክልል ባለው አካባቢ እሺ ዘይዳዬ አይሽ አመሰግናለሁ እሺ ስናይፐር ብሬን ገለመኔ ምናምን ምናምን የሚባለውን ያዘማልና አልያዘም ሽምቅ ላይ እና የደፈጣ ውጊያ ላይ ድንጋይ ቫሊው አለው አይደለም ይሄ የቱርክ ሽጉጥ ዋናው በስነ ልቦና እና ታርጌትድ መሆን ነው የሚጠበቀው እንጂ ይሄ ያፈለገውን ነገር መታጠቅ አይደለም አይታችሁት ከሆነ ጀነራል ማኑ ጀነራል የሚባል ሰው የጀነራል አበባው የሆነ በፍራቻ ውስጥ ማስፈራራት አይታችሁት ከሆነ በፍራቻ ውስጥ ማስፈራራት አይነት መግለጫ ነው የሰጡትና እንዴት ይሄ ሰው ግን እውነት ከአማራ የወጣ ነው ወር እዛ የሆነ ኢንጀክሽን ሲወጉ ስነ ልቦናቸውን ይሰለባሉ ወይ አልኩኝ እውነቴን ነው የምላችሁ ማለት መሪዎች አንድ መሪ እኮ አትሊስት የሚመራውን መራዋል ነው የሚለውን አካል ማወቅ መቻል አለበት አይደል እንዴ የስነ ልቦናውን በቃ አንተ ፖለቲካውን እንዴት ነው ራን ማደርገው ብለህ እኮ መጀመሪያ የህብረተሰቡን ስነ ልቦና ነው ማወቅ ያለበት እነዚህ ሰዎች ወይ ወደ ሰላም የሚመጣበትን ፕሮባቢሊቲ መስጠር ያለባቸው እዛ ላይ ተኩስ ከፍቶ እኛ እኮ እንዲህ ነው ያለን እንደዚህ አጣየ ሲቃጠል የት ነበሩ እነዚህ ጄኔራሎች ለመግለጫ ደረጃ እንኳን መግለጫ ሰጥቷል እንዴ ሰውዬ ያ ሁሉ አማራ ንጹሃን አማራ ሲገደል የት ነበሩ እነዚህ ጄኔራሎች በነገራችን ላይ ሄኖ ከዛ ላይ አንድ ነገር አስረግጬ መናገር ፈልገው ነገር አማራን ማሸማቀቅ የሚፈልጉት መሪዎቻችን በአማራ ነው ይሄ ደግሞ የጀመረው ዛሬ አይደለም ከነ ዋለልኝ የዛሬ 50 ዓመት ጀምሮ አማራን በአማራ ማዋረድ አማራን በአማራ ማሸማቀቅ የጀመረው ትናንት አይደለም ዛሬ በአበባው አይደለም እነ ዋለልኝ የዛሬ 50 ዓመት back in 50 years አማራውን በአማራ ማሸማቀቅ አማራውን በአማራ ማስተደብ ከዛስ የተቃራኒ ቡድን የናንተ አካል እኮ ነው እንዲያደረገ ያለው ብሎ ከብሌም መውጣት ነው ይሄን ቁማር ደግሞ እኛ እናቀዋለን ሶ ነገ የኢትዮጵያ መከላከያ ሰራዊት አማራ ህዝባዊን አሸነፈ ይሄን ግን የመራው ማን ነው ሲባል አማራ ነው እኔ የለውበትም ከደሙም ነፃ ነኝ ለማለት ነው ጲላጦስ ከደሙ ነፃ አልወጣም ብሎ ሲናገር ከደሙ ጋር ግንኙነት እንደነበረ አስታውቅበታል ስለዚህ አማራውን በአማራ ማሸማቀቅ አማራውን በአማራ መሳደብ የትናንት ፖለቲካ አይደለም 50 ዓመት ሆኖበታል ሲቀጥል መከላከያ ሰራዊት በኢትዮጵያ ህገ መንግስት በክልል ገብቶ የማዘዝ ኮማንድ ፖስት የማውጣት ስልጣን የለው መከላከያ ሰራዊት የአማራ ህዝብ ኃይል ፋኖን ትጥቅ የማስፈታት መብት የለው ህጋዊ ስልጣን የለው ህገ መንግስቱ አለ እጃችን ላይ ኮማንድ ፖስት የአንድ ሀገር የአንድ ክልል ኮማንድ ፖስት ያዝ የክልሉ ህገ መንግስት ከአቅም በላይ ሆኖብኛል ሰላም አስቸግሮኛል ህዝቤን ማስተዳደር አልቻልኩም አሸባሪ ቡድን ከእኔ ስልጣን በላይ ሆኖብኛል ስለዚህ የፌዴራል መንግስቱ በህዝብ ተወካዮች ምክር ቤት ታግዞ
የመከላከያ ሰራዊት መጥቶ ሰላም ሊያሰፍን ይፈልጋለው ሲል ብቻ ነው ኮማንዶት የሚታዘዘው። በሱ ለመጨመር ፈልጌ ነው እና ብዙ እንትን አይበልህ አይክፋ። ምክንያቱም አማራን በአማራ ማሸማቀቅ የትናንት ፖለቲካ አይደለም፣ 50 ዓመት ሆኖታል። አማራው ግን ያውቀዋል። ይለዩልን ነው ነው መከፋት አይደለም። ያው ታዝናለህ ገብቷል። ያው ማለት ይሄ ሰውዬ እኮ የሆነ ወቅት ላይ ጠፍቶ እኮ ምን ሆነብን ብለን እኮ ስንቆጭ ነበርን አይደል እንዴ? እንጂ መለየታቸው እኔ በጣም ነው ደስ አዲስ ታይም አም ሶ ሃፒ። ማለት በቃ ይሄ እንደዚህ እንዲወጡልን ነው የምንፈልገው እኛ። ስለዚህ ይሄን ያለው እንዳላስረዝምባቸው። ሌላው ግን በጣም ደስ ያለኝ ነገር እንደ ባለፈውም እያልኳቸው ነበር፣ ከእኛ በላይ እኛ ስማርትፎን ወር እንደዚህ እንደዚህ አይነት ነገር ያዝን ከምንለው በላይ አሁን ያለው ግምገማ ምንድን ነው? እንዴት በዚህ ልክ አዌር ሆኑ? ጎንደርና ጎጃም አይታችሁት ከሆነ እንዴት በዚህ ልክ አዌር ሆኑ ተብሎ በጣም ሞር በጣም እንቅልፍ የላቸውም አሁን በአመራር ደረጃ። ስለዚህ መረበሻ አያስፈልግም። ምናልባት አንዳንድ ሰዎች ግን ራስ ደግሜ የምናገረው አንዳንድ ሰዎች እንዳይሸወዱ በዚህ በጎፈንድ ቤትም ምናልባት እነተስፍሽ ይህን አይነት ነገር በጣም ከዚህ በፊት ያደረጉትንም አይቻለሁ። እዛ እነ ቤዛ ጋርም እየተገናኘን የሚያደርጉት ነገር መልካም ስለሆነ በጣም ኢሞሽናል እየሆኑ እንርዳ የሚሉ ሰዎች ስላሉ አትሊስት ዲፖዝ ሆኖ የሚቀመጥበት ፕሮባብሊቲ ቢፈጠር መልካም ነው ላለው። ከዛ ውጭ ግን ሀይቅን እንደ ጎርጎራ እንሰራለን ምናምን አይነት ነገር ያኛውን አካባቢ ትንሽ ለመያዝ ነገ ከነገ ወዲያ እንሄዳለን የሚባል አይነት ነገር ወሬ አለ። ኤንዶልሶ ታጣቂዎች እዛ አካባቢ አይሚን ወልዲያ አካባቢ ያሉ ታጣቂዎች በእውነት ህብረተሰቡ ትኩረት ሊያደርግባቸው ይገባል። ምክንያቱም አንዳንድ ሰዎች ወደ እስር ቤት ሄደው እንትን እንላለን በሚሉበት ሰዓት ያገዷቸው ሰዎች ነበሩ። እዛ አካባቢ ትንሽ ስጋት አለ። ከዛ ውጭ ያለው ግን አይታችሁታል ዛሬ በጣም ሁሉም ሰው እዚህ በጎጥ በምናምን ገብቶ የሚጨቃጨቅ የነበረ ሰው ማፈር መቻል አለበት፣ ትምህርት ይውሰድ። ተበልጠናል። እውነቴን ነው የምላችሁ፣ እኛ በስማርት ስልካችን እነሱ በልጠውናል። እንዴት አዌር ሆኖ እንደዛ ፊውጅ ሆኖ እንደመጡ በጣም ነው ፕራውድ የሆንኩትና ያለውን ኢንፎርሜሽን ደግሞ እንደዚህ እንትን እንላለን። እንዳልከው ይሄ ፒክቸር ኦር ደግሞ ቪዲዮ ስሩ ምላችሁ ራ ስለዚህ ነው ምናልባት አንድ ደቂቃ ቢሆን እንዲ እንዳታደርጉ ብለን ቪዲዮ እኔ ሰርቻለሁ። በእርግጥ ግን የምንከታተላችሁ ሰዎች አንድ ቪዲዮ ድሮፕ ብናደርግ እዛ ላይ አሁን ለምሳሌ እዚህ ጋር 500 ሰው ነው። አንተ ፔጅ ላይ ግን አንድ ቪዲዮ ድሮፕ ብታደርግ የቆየ የሚገባ የሚያይህ ሰው የሚከታተል ሰው 10 ሺ እና 100 ሺ ምናምን እያየ ይሄዳል። ስለዚህ በጣም ጠቃሚ የሆኑ ነገሮችን ድሮፕ እያደረግን ቪዲዮ እየሰራን እንሂድ ለማለት ነው። በርቱ። ምናልባት እታችን ሰው ምናልባት ካለ ሁኔታችሁ ቆየዋለ ዘገርዬ በቃ ያው እንዲህ ነው እንግዲህ ተናበን። በውስጥ ደግሞ እንዳልኳችሁ ቴሌግራም ያላችሁ እኛ ልጆች ትዊተር ላይም ስራ እንሰራ ቪዲዮም ተስ ባ ይሄ ብዙ ጊዜ ቪዲዮ ይሰራል። ግቡና እሱ ቤት ምንደሚባለው ሸርና ዱዌት እና እኔ አላውቀውም ዲት ላስቲች ምናምናቸውምናምናልኩ የገባችሁ ይህን ያውኑታ እና ከቻልክ ቪዲዮ እንዳይሰሩ መከላከያ ሰራዊቱ ሳይሆን የአማራ ህዝባዊ ፋኖ ዩቱብ እንዳይቀረጹ ስፔሻል ፎርሶቹም ቪዲዮ እንዳይሰሩ እባክህን አንተ ስራና ይሄኛ ልጅ ደግሞ እንትን እንዳያረጉት ሪፖርት እንዳያረጉት አንተ ስራና ሄኖክ ጋር እየገባችሁ ቪዲዮን እንደተባለው አርጉ፣ አባዙት። ራስ ቻለው ራስና ብዙ ልጆች ሄር አድርገውታል። ኦራይት እሺ፣ አይ ቲንክ ዳስ ሰላሳ ምናምን አንድ አማራ አይቶታል። ነገሮች ሁሌ ይናፍቁኛል ከአንተ ብዙ ምን እንቅጭንቅጩንማ ግድ ነው እና ብዙ ጊዜ እኔ አንድ እውቀትን አይት ኦኬ እንኳን ያዘ ችግር የለው። ያው ፍቅር ደስታ ነው። ስለዚህ ሁሌ ደስታ እንዲኖረን የምንመኘው በየትኛውም ነገር ላይ እና ከእውቀትና ከስነ ምግባርም አኳያ እንደ አማራ እጅግ በጣም ነው የምወድህ፣ እጅግ በጣም ነው ደስ የሚለኝ። ልናት አንፈልግም፣ ትናፍቀናል። ኤኒዌይ እንደኔ እንደ ግሌ እንደ ራሴ ማለት ነው ቤታዬ ስላየሁሽ ደስ ብሎኛል። ምንድን ነው አሁን ሰሞኑን ላይ የምናያቸው ነገሮች አሉ። አንደኛው የሽምግልና ጉዳይ ነው።
በሽምግልና ሰበብ ከዚህ በፊት ዘሚን እንዳሰሩት ሌሎችን ስንቶቹን የጥይትራት አድርገው እንደተበቀሉ ዛሬም ደግሞ በሽምግልና አይነት ጨዋታዎች ተጀምሯል በየቦታው። ያ የሽምግልና ውጤት ደግሞ ያሁኑ ደግሞ በጣም ይከፋ ነው። ምክንያቱም እንድነው ለምሳሌ በወሎ ያለውን እንዲታረቅ የሆነ ነገር ሽምግልና በመላክ በማባበል ወይ በጎጃም በጎንደር ያለውን እርስ በራሳቸው እንዲከፋፈሉ የለም እንዴት አንተ ተስማማለህ እንዴት ትላለህ በሚል እርስ በራስ ችግር ለመፍጠር እየሰሩ ነው ያሉት። ለዛ እኔ የምናገረው ነገር ምንድነው ለአማራ ፋኖቻችንም ለልዩ ኃይላችንም እንዲሁም የሚመለከታችሁ በሙሉ ማስተላለፈው አሁን ለአማራ ህዝብ የመኖርና ያለመኖር ጥያቄ ነው ከፊቱ የተቀመጠው በአሁን ሰዓት ላይ ያለው። ስለዚህ ያ የመኖር ያለመኖር ጥያቄን ደግሞ ለማስቀጠል ከፊት ለፊት የሚመጣው ምንም ይሁን